ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሚተላለፍላችሁ የጋዜጠኞች መድረክ ፕሮግራማችን ነው። የተለያዩ ወቅታዊ ጉዳዮችን የምናነሳበት ፕሮግራማችን ከአሁን ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ዛሬ ስቱዲዮ የተገኘ ነው መለሰ ተሰቃ፣ የኛ ጋዜጠኛ ነው። እንደዚሁም ደግሞ ተጋባዥ ጋዜጠኛ አለን ዛሬ፣ መሳይ አክሊሉ ይባላል። ውይይቱን በመምራት ደግሞ እኔ መሰረት ታጀበ አብሬያችሁ ቆያለሁ። አብራችሁ ነው ተመልካቾቻችን። በዛሬው የጋዜጠኞች መድረክ ፕሮግራማችን በዋነኛነት ትኩረት የምናደርገው ታህሳስ 30 2014 ዓ.ም የጠቅላይ ሚኒስትር ዶክተር አብይ ለሰራዊቱ የአዲሱን የመከላከያ ህንፃ ያስመረቁበት፣ እንደዚሁም ደግሞ የተለያዩ ሽልማቶች የተሰጠበትን በአጠቃላይ ሁኔታዎቹን እዛም ላይ የተነሱትን የእሳቸውን ንግግር እንደዚሁም የመከላከያ ሰራዊቱ መነሻው እስከ አሁን ዘመናዊ ድረስ ምን ይመስላል የሚሉትን የቃኘን ነው የምንሄደው። እንግዲህ በታህሳስ 30 የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ የአውደ ውጊያ ውሎና የሜዳሊያ ሽልማት ሰጥተዋል። እንደዚሁም ደግሞ አዲሱን የመከላከያ ህንፃ መርቋል። የትዕይንቶቹም ነበሩ፣ የአየር ኃይል ትዕይንቶች ነበሩ፣ እንደዚሁም ደግሞ ሰልፍ ነበሩ። ለየት ያለ ነበር። ህንፃውንም ስናየው ኢትዮጵያን የሚገልጽ አለው እና ብዙ ነገሮች እናነሳለን ዛሬ። ግን በዋነኛነት እስኪ መነሻውን እናንሳ፣ ከዛ ጠራ አድርገን ደግሞ አሁን ወደ ዘመናዊ እንገባለን። መልካም። እንግዲህ ስለ ኢትዮጵያ መከላከያ ሰራዊት ስናነሳ ወዝና ለዛው ያማረ መሰረቱም ደግሞ እጅግ የጸና መከላከያ ሰራዊት ነው። ታሪክ እንደሚነግረን የኢትዮጵያ የተደራጀና የተቀናጀ መከላከያ ሰራዊት ጀመረች ተብሎ የሚታሰበው ያው ከቅርብ ጊዜ ታሪክ ስንነሳ አጼ ቴዎድሮስን ማንሳት እንችላለን። አጼ ቴዎድሮስ ወደ ንግስና ከመጡ በኋላ አራት መሰረታዊ ነገሮችን አንስተዋል እና አንደኛው የባሪያ ስርዓትን በአዋጅ የማስቀረት የሚል ትልም ነበራቸው። ሁለተኛው ነዋይ አስተዳደር ወይም የገንዘብ አስተዳደር እና የፖለቲካ አስተዳደሩን ማዕከላዊ የማድረግም አስተሳሰብ ነበራቸው። ሌላው በመንገድ የማስተሳሰር የተለያዩ የሀገሪቱን ክፍሎች በመንገድ ማስተሳሰር የሚልም እቅድ ነበራቸው። አራተኛውና መሰረታዊ ጉዳይ በባላባት ተከፋፍሎ የነበረውን የታጠቀ ኃይል በአንድ ማዕከላዊ እዝ እንዲመራ የሚል አቋም ወስደው ነበር የመጡት እና ያው መጨረሻ የሆነውን የምናውቀው ነው በታሪክ እና ብዙዎቹ አልፈለጉትም ስልጣናቸውን መቀማቱም ስለማይፈልጉት ያንን አልፈለጉትም። ሌላው ዋናውና መሰረታዊ የሰራዊቱ የጸና አለት የምንለው አድዋ ነው። 1888 አድዋ የኢትዮጵያ መከላከያ ሰራዊት ትልቁ መነሻ ነው ብለን መውሰድ እንችላለን በቀላሉ ማለት ነው እና ዘመናዊውን የአውሮፓውን ጦር ዘመናዊ ትጥቅን ዘመናዊ ስልጠናን ወስዶ የመጣውን የጣሊያንን ጦር ኢትዮጵያውያን ናቸው በአንድ ላይ ተመው ድል ያደረጉት። ዘመናዊ መሳሪያ የታጠቀን ኃይል ባህላዊ መሳሪያን ይዘው ነገር ግን ኢትዮጵያዊ ወኔን እና ኢትዮጵያዊ መንፈስን ይዘው ነው የታገሉት እና ቁጥራቸውን ብለን ስናነሳ እንዲህ ነው ብለን መተመን አንችልም። ሁሉም ኢትዮጵያዊ የሄደበት ነው እና ጠቅላይ ሚኒስትሩን በቅርቡ የነበረውን የመከላከያ ህንፃ ምርቃትን አስመልክቶ ወይም ሽልማቱን አስመልክቶ ባቀረቡት እንትን የኛ 110 ሚሊዮን ወታደር ነው ያለን ብለው አስቀምጠዋል እና ይሄ ግሎባል ፋየር ፓወር በየአመቱ የሀገራትን የመከላከያ ሰራዊት አቋም ጥንካሬያቸውን የሚለካ ተቋም አለ፣ መቀመጫውን አሜሪካ ያደረገ። በእሱ መረጃ መሰረት የኢትዮጵያን ሰራዊት የሆነ ቁጥር ያስቀምጠውና አሁን በትክክል የተደራጀው ሰራዊት ብሎ የሚያስቀምጠው ቁጥር አለ። እሱን መጥቀስ ያልፈለጉት አሁን የተለወጡ ነገሮች ስላሉ ነው። ነገር ግን ተጠባባቂ ኃይል የሚለው ላይ አይታወቅም ብሎ ነው የሚያስቀምጠው፣ ሌሎች ሀገራትን ይሄ ይሄ ብሎ ሲዘረዘር። ምክንያቱም እኛ ተጠባባቂ ኃይል ሁሉም ኢትዮጵያዊ ነው ተብሎ ስለሚታሰብ። ከዛ ማግስት ነው እንግዲህ ከአድዋ ድል ማግስት አጼ ምኒልክ ምን አደረጉ? 1901 ላይ አንድ አዋጅ አውጥተው ነበር። የአዋጅ ምክንያቱም በየመኳንንቱ የራሱ ታጣቂ ስለነበራቸው በተለይ ገበሬውን እያስቸገሩ መጡ የታጠቀው ኃይል። ስለዚህ ከሌሊት ሌባ ከቀን ቀማኛ የሚጠብቅህ መለዮ ለባሽ ምልክት ያለው ሰራዊት አቋቁሜልሃለሁ አሉና ያንን ዘመናዊ ሰራዊት ነው
ያደረጁት እንግዲህ በቀዳማዊ ስላሴም የክብሩ ዘበኛውም በዛ መልኩ የከተለ ነው። የኢሂድሪ ሰራዊትም ደግሞ ዳርግ ብለን በተለምዶ የምንጠራው ማለት ነው። ያ ሰራዊት ከዛ የወጣ ሰራዊት ነው። እርሾ ምንድን ነው? እርሾ አድዋ ነው። መሰረቱ አድዋ ነው። ኢትዮጵያዊነትን ይዞ የመጣ ሰራዊት ነው ማለት ነው። ከዛ በኋላ 1983 ላይ የሽግግር መንግስቱን ማንሳት እንችላለን። ከ1983 ከ1987 ድረስ ባለው የኢህአዴግ ሰራዊት የሚባል ነበረ። እንግዲህ ያንን መሰረቱ አድዋ የሆነ ኢትዮጵያ የሆነ መንፈስ ያለውን ሰራዊት ትንሽ ለመመረዝ የተደረገበት ሂደት አለ ማለት ነው። ስለዚህ ዘመናዊ በነገራችን ላይ ተመልካቾቻችን ጋዜጠኛ መሳይ አክሊሉን ታውቁታላችሁ። ዛሬ ሱፍ ለብሶ ስለመጣላት ለየት ትችላላችሁ እንጂ የመከላከያ ልብስ በዩኒፎርም ነው የምታውቁት። የቀድሞ ሰራዊት በሚል ፕሮግራም አዘጋጅነቱ ይታወቃል። እና እሱ ደግሞ እስኪ እንደ አዘጋጅነት እንደዚሁም የታዘብካቸው ነገሮች ይኖራሉ። ግን ደግሞ መጀመሪያ እስኪ የዘመናዊው ትነግረናል። ከቀደመው እሱን አንስተናል። ዘመናዊ ከዛ በደንብ ነው የመጣው። እሱ እንግዲህ እንደተባለው ከ1903 በኋላ በክቡር ዘበኛ አማካኝነት የተቋቋመ አዲስ ሰራዊት አለ። አሁን እንግዲህ ህወሓት ወደ ስልጣን ከመጣ በኋላ እንደ ተቋም ያፈረሳቸው እጅግ በጣም ግዙፍ የሆኑ የሚሊተሪ ተቋማት ነበሩን። በተለይ ደግሞ ከ1930ዎቹ እስከ 1950 ባሉት 20 ዓመታት ውስጥ እነዚህ አራቱ ኃይሎች ባህር ኃይል፣ አየር ኃይል፣ ምድር ጦርና ፖሊስ እንዲሁም በአየር ኃይል ውስጥ አየር ወለድን አካቶ ግዙፍ የሚባል የሚሊተሪ ተቋም ተቋቁሟል። ከኃይለ ሥላሴ ጀምሮ በጣሊያን ዳግም ወረራ ጊዜ ራሱ በጣም በርካታ አርበኞች የወጡበት ሐረር ገነት ጦር አካዳሚ ላይ አንበሳ ጦር ተብሎ የአንበሳ ማህፀን ተብሎ የተቋቋመ ትልልቅ የጦር አካዳሚዎች የነበሩን እነ ሆለታ እነ ሐረር ጦር አካዳሚ ማየት እንችላለን። በእነዚህ ውስጥ የመከላከያ ተቋማት ተብለው አራቱ ኃይሎች በተለይ ብዙ ጊዜ የሚነገር ነገር አለ። ከሰብ ሰሃራ አፍሪካ ሀገራት በታች እጅግ የሚፈራ ግዙፍ የሆነ በዲሲፕሊን፣ በእውቀት፣ በስልጠና፣ በትጥቅ የተደራጀ ትልቅ ተቋም የነበረበት ጊዜ ነው። ምናልባት እዚህ ጋር አንድ ማንሳት የምፈልገው ነገር አንዳንዴ ኢትዮጵያ ወደ ነበራት የከፍታ ዘመን የምትመለስበት ጊዜ የሆኑ ብለን ስንጠይቅ ያው አንዳንድ አስተያየት ሰጪዎች የትኛው ነው ከፍታ የምትሉት? ሰዎች በገፍ የሚገደሉበት፣ አፈና የሚደረግበት፣ የአንድ ስርዓት የበላይነት በህዝቡ ላይ የሚጫንበት ነው ወይ ብለው ኢንዲቪጁዋል ያደርጉታል። ኢትዮጵያ የነበራት ከፍታ ብለን የምናስቀምጠው ግን እንደ ተቋም አንድ ሰው የሚመራው ተቋም ወይም ደግሞ የተወሰኑ ሰዎች የፖለቲካ ትርፍ ለማግኘት ጥቅማቸውን የሚያስከብሩበትን መንገድ በዛ መንገድ ውስጥ የተፈጸሙ ጥቃቶችን አይደለም። የኢትዮጵያ ከፍታ ማለት እንደ አጠቃላይ እንደ መከላከያ ነው ማሰብ ያለብን። እንደ መከላከያ ኢትዮጵያ የነበራት ከፍታ ስንል በዓለም አቀፍ መድረክ ላይ የነበራት ክብር፣ ተሰሚነት በሊግ ኦፍ ኔሽን ላይ እናስታውሳለን። በአፄ ኃይለ ሥላሴ ዘመን ምን አይነት ተጽዕኖ መፍጠር እንደቻለን የአፍሪካ መዲና እስከመባል ድረስ የደረሰችበት ይህን ያህል ተጽዕኖ መፍጠር የሚችል ትልቅ ተቋም በዛ ደረጃ ማሰብ ነው እንጂ ያለብን። በየትኛውም ዘመን እኮ ግፍ ይሰራል። በአፄ ምኒልክ ዘመን ብቴ፣ በኃይለ ሥላሴ፣ በደርግ ጊዜ አስተዳደር ብቴ፣ በኢህአዴግ በየዘመናቱ ደም ይፈሳል። ብዙ መጥፎ ስራዎች ይሰራሉ። ግን እነዛ መጥፎ ስራዎች የሚሰሩት እንደ መከላከያ ነው ወይ ነው ብለን ማሰብ ያለብን? እንደ አንድ ተቋም ነው ወይስ እንደ ግለሰቦች ጥቅም ነው ብለን ማሰብ አለብን። እና የዘመናዊነቱ ጉዳይ እስከ 1969 ከ56 ጀምሮ ነው የኢትዮ ሶማሌ ጦርነት ትንኮሳ የተጀመረው። እና ከ56 ጀምሮ እስከ 69 በእርግጥ እዚህም ጋር ትንሽ ማስተካከያ ይፈልጋል። የካራማራ ጦርነት 69 ላይ አይደለም ያለቀው፣ እስከ 74 ድረስ ሄዷል። ያልተለቀቁ ብዙ ቦታዎች ስለነበሩና በዛ ወቅት እንግዲህ እነ ራሽያ 7 ዓመት ሶማሌን ሲያስታጥቁ ነበረ። ይሄ ኮሚኒዝም ሶሻሊዝም በሚሉ ልዩነቶች ተከፋፍለው ና 7 ዓመት ሲታጠቅ ሲሰለጥን የነበረን ግዙፍ ጦር በ3 ወር የሚሊሻ ስልጠና ኩባያኖችም የመኖችም ተጨምረው ድል ያደረግንበት የማንነት ከፍታችን የመከላከያው የተቋም ግንባታ ብቻ ሳይሆን የተሰራንበት ቅድም እንዳለው ከጥንት የመጣ የተሰራ ስራ ስላለ ነው ጭንቅላታችን ውስጥና መከላከያን እንደ አንድ እንደዚህ አሁን አእምሮ እንደተሰራው እንደ አንድ የተገነባ ህንፃ ብቻ አይደለም ማሰብ ያለብን፣ ማንነት ላይ ስለተሰራ ነው። ወደ ዝቅታችን የተመለስነውም የተሰራው ማንነት ቅድም እንደተባለው እየወረደ ስለመጣ ነው። በግል ጥቅም
ሀገርን እስከ መሸጥ የተደረሰበት በገንዘብ ሀገርን መሸጥ በጥቅም ሀገርን መሸጥ እንደ መከላኪያ መከላኪያን የህዝብ ሳይሆን የአንድ ፓርቲ ተጣሪ አድርጎ እስከ መመስረት ተደርሶ የፈረሰበት ሁኔታ ነው ያለውና ማህበረሰቡ ስፔሻሊ ለይቶ የሚያስቀምጠው መከላኪያ ሲባል አየር ኃይሉ ባህር ኃይሉ ምድር ጦርና ፖሊሲ ያላቸው የማቴሪያል የትጥቅ ብዛት ሳይሆን የተሰሩበት ማንነት ነው ብሎ ነው ማሰብ ያለበት። እዚህ ላይ ከለውጥ በፊት የነበሩት 27 አመታት ስናስብ የመከላከያ ሰራዊት እንደ ሀገርን ሳይሆን ሲወክል የነበረው እንዳልከው በኢሃዴግ ነበር ሲወከል የነበረውና ይሄን በተመለከተ ማያዝ ምን ይችላል እንግዲህ የጥቅምት 23ቱ የሰሜን እዝ ላይ የተፈጸመውን ጥቃት በተመለከተ የውይይታችን መነሻ የሆነው የታህሳስ 30ው ኢቨንት ወይም ደግሞ ሁነት ስለነበረ ከዛ ላይ የጠቅላይ ሚኒስትሩን የተወሰነ የተቀነጨበ ንግግር አድምጠን እንመለስና እሱ ላይ ውይይት እናደርጋለን። መልካም። ኢትዮጵያን ባለማወቅ በሽታ የተጠቃው አሸባሪው ህወሓት ጥቅምት 23 ቀን ምሽት ሰሜን እዝን አጥቅቶ ኢትዮጵያን ለመድፈር ተነሳ። ይህ አሳዛኝ ሁኔታ ተደራራቢ ክህደት የታየበት ነበር። አሸባሪው ህወሓት ለሁለተኛ ጊዜ የኢትዮጵያን መከላከያ የማፍረስ ደባውን የተገበረበት ዕለት ነው። በታሪክ ታይቶ በማወቅ መልኩ ራሱ የገነባውን መከላከያ በክህደት ራሱ ሊያፈርስ የተነሳ ድርጅት ነው። ኢትዮጵያ በታሪኳ ብዙ ካህዲዎች ገጥሟት ያውቃሉ። እንዲህ አይነት ክህደት ግን እንኳን ኢትዮጵያ ዓለምም ገጥሟት የሚያውቅ አይመስልም። ኢትዮጵያውያን እንዲህ ያለውን አስነዋሪ ተግባር እፉኝት የተባለችው ባ ብቻ እንደምትፈጽመው ነበር በባህላቸው የሚያውቁት። ዛሬ ግን እፉኝት የተደራጀ አሸባሪ ቡድን ሆኖ ነው የገጠማቸው። እንደ ተከታተላችሁት እንግዲህ ተመልካቾቻችን የጥቅምት 23ቱን በተመለከተ ብዙዎች የሀገር መከላከያን የማፍረስ ሴራ ነው ማለት በአጠቃላይ የሰሜን እዙ ላይ ትኩረት ተደረገ እንጂ ሀገርን የማፍረስ ሴራ ነው እና በአጠቃላይ የጠቅላይ ሚኒስትራችን ንግግሩ እሱን ነው የሚመስለው። ግን የዚህ በአንድ በኩል ነው የተገነባው ማለት በተለይ ደግሞ በፈረሰው ሴራው የተደረገው መከላከያውን ለማፍረስ በአጠቃላይ ሀገሪቷን ለማፍረስ ነው የተደረገው የሚለው እንዳለ ሆኖ ግን አንተ እንዴት ታየዋለህ? በተለይ ብዙዎች የዘገቡበት መንገድ አለ። በዛ ሰዓት አታስታውሱ እንደሆነ በሰሜን እዙ ላይ ተፈጸመ ጥቃት ያሉ በሚዘገብበት ጊዜ ለይቶ የሰሜን እዙን ማየት አለ። እንደዚሁም ደግሞ የመከላከያ ሰራዊቱ በዛን በነበረበት ወቅት የነበሩትን ሁኔታዎች ሁሉ ደግሞ እንደማመሳከሪያነት ያነሱ ሲዘገቡት አይተናል። የተወሰነ እንዴት እንደዘገቡት ትነግረኝና አንተ ከነበርክበት ሁኔታ አንጻር ከዛ ግን ወደ መለሰ ነው። መልካም። የጥቅምት 23ቱን ምሽት የህወሓት ስራ እውነት ለመናገር እኔ አልገረመኝም እንደዛ ማድረጉ። ምክንያቱም ሰው ህወሓትን እንደማያውቀው ወይም ደግሞ አንድ ሀገርን ለማሳደግ በኢኮኖሚ ለማበልጸግ ህዝብን ካለበት የድህነት ማቅ ለማውጣት ሲሰራ የነበረ አካል ድንገት ተነስቶ እንዲህ አይነት ጥቃት ፈጸመ የሚል አይነት ድንጋጤ ነበር የታየው ለኔ። ይሄ ኖርማል ነው። ምንም ምክንያቱም ህወሓት 50 አመት በረሃ ከነበረበት ጊዜ ጀምሮ 50 አመት ኢትዮጵያን ለማፍረስ ሲሰራ የነበረ ኃይል ነው። የሚያስገርም አይደለም ያንን መፈጸሙ። ጥቅምት 23 ምሽት ላይ በሰሜን እዝ 20 አመት አብረውት የኖሩትን የመከላከያ አባላቶች መግደሉ የመከላከያን ትልቅ አቅም ለማፍረስና የመከላከያን ኃይል ለማዳከም ሀገሪቱ ላይ ያለውን የመከላከያ ኃይል የሚዛኑን የፓወሩ ሚዛን ወደሱ ለማድረግ ነው የሚል አስተያየትም ሰምቻለሁኝ። እንደዛ ነው የሚባለው ነበር። 27 አመት እጁ ላይ ነበረ ሚዛኑ። ከለውጡ በኋላ ያው በሚፈልገው አይነት መንገድ ስላልከደ ወይም ደግሞ ህዝቡ የመሸከም አቅሙ ጫፍ ላይ ስለደረሰ የለውጡም ሁኔታ ደግሞ ከነበሩት ይሄ የላይ ስላልነበረ ስር የሰደደ የለውጥ ሂደት ስለነበረ ተመልሶ ወደ መጣበት ሄዷል። ነገር ግን ህወሓት መከላከያን ያፈረሰው ሊያፈርስ የሚፈልገው ወይም ደግሞ መከላከያውን ለማውደም የተነሳው ዛሬ አይደለም። 1983 ግንቦት ላይ ህወሓት አዲስ አበባን ሲቆጣጠርም በተለያዩ ክልሎችንም አልፎ ሲመጣ እያደረገ የመጣው ተቋማትን ማፍረስ ነበር። ባህር ኃይሉን አፍርሷል። ከራስ ካሳስ ከራስ ዱሜራ 1000 ኪሎ ሜትር ያህል የባህር ግዛት ነበረንኛ።
ዛሬ ነጮቹም የትኞቹም አካላቶች እንደ ወፍ ከልከል እንትናቸውን ያቆሙ አምጥተው ያስቀምጠው የሚተራመሱት ቀይ ባህር ላይ የኛ ግዛት መሆኑ ካበቃለት በኋላ ነው። ይሄን ያህልም የመደፈር ሁኔታ ይመጣም ነበር። አየር ኃይልን ኮ ሲገባ ለመምታት ብዙ ጥረት አድርጎ አየር ኃይል የነበሩ አብራሪዎች የነበሩትን ጀቶች አስነስተው አሽሽተው መተው እጃቸውን ሰጥተዋል እኮ። እና ሀረር ጦር አካዳሚ ብትሄጂ እኮ ሸንሽኖ ነው የተሸጠው። ሀረር ጦር አካዳሚ ያንን የመሰለ ትልቅ ተቋም እና ጥቅምት 23 ያደረገው ሲያደርግ የነበረውን የመጨረሻውን አቅሙን የመጠቀም ከዚህ በኋላ እድል እንደማያገኝ ስለሚያውቅ የመጨረሻውን አቅሙን ተጠቅሞ ከተሳካለት ሀገር ማፍረስ ሀገር መምራት አይደለም። ሀገር መምራት ቢፈልግ ኖሮ 27 ዓመት እጁ ላይ ነበረች ይቺ ሀገር። ሀገር መምራት ሳይሆን ሀገር ማፍረስ ስለነበረ ብቻውንም ስላልነበረ የተለያዩ አካሎች አሉ ከውጭ ያሉ የነሱንም አላማ የማስፈጸም ሀሳብ ስለነበረ የነበረው ሀገርን ሰሜን እዝን መታ መከላከያውን አፈረሰ። ከዛ በኋላ ኔክስት ምንድን ነበር የሚያደርገው? ማን ነው የጠየቀው? መጥቶ አዲስ አበባ ገብቶ እንደ አዲስ ይመራል? ሀገሪቱን ያሳድጋል? የማይታመን ነገር ነው። ስለዚህ ሙሉ ለሙሉ አላማው የነበረው 50 ዓመት የመጣበትን መንገድ ለመጨረሻ ጊዜ ያለውን እድል ተጠቅሞ መከላከያን ብቻ ሳይሆን ሀገሪቱን ጠቅላላ የጦርነት አውድማ ለማድረግ ነበረ። በጣም ብዙ መስዋዕትነት ተከፍሏል። በሚያሳዝን ሁኔታ በጣም ብዙ የመከላከያ አባሎቻችንን አጥተናል። ነገር ግን ከዚህም በፊት አባቶቻችንም እንደሚሉት ምሁራኖቻችንም እንደሚሉት ኢትዮጵያ ከዚህም የከፋ ብዙ ነገር አሳልፋለች። አሁንም እያሳለፈች መጣለች። ወደፊትም ልታሳልፍ ትችላለች። ግን በሀገር ደረጃ አይደለም በተቋም ደረጃ እንኳን አፍርሶ የሚሳካለት ቡድን እንዳልሆነ ነው ያሳየው። ይጨልጦ ምክንያቱም በዛን ጊዜ የነበረውን ትልቁ ጅንብር እናስታውሳለን። ምክንያቱም በሰሜን እዝ ላይ ጥቃት ተፈጸመ ስንል የነበረውን የሚዲያዎችን አዘጋገብ እንደ ጋዜጠኞች መድረክ እንዴት ነበረ፣ ምን ይመስል ነበር የሚለውን ደግሞ እናያለን በተወሰነ መልኩ። ምናልባት መሳይ ጥሩ አድርጎ አንስቶታል እና ነጥሎ የማየቱ ነገር አለ። አሁን አንቺ እንዳነሳሹ ሰሜን እዝ ላይ ብቻ አይደለም ጥቃት የደረሰው፣ አጠቃላይ መከላከያ ሰራዊቱ ላይ አጠቃላይ ኢትዮጵያ ላይ የደረሰ ጥቃት ነው እና አዘጋገብም በዛ ደረጃ ነው የማየው። ምንድን ነው ያ ጥቅምት 23 ያሳየን የህወሓትን ማንነት ነው። በጨለማ ሲሰራው የነበረውን በብርሃን የተገለጠበት ሴራው ነው እና በግልጽ ማንነቱን ያረጋገጥንበት ምዕራፍ ነው ብዬ ነው የማስበው። እና በጨለማ ሲሰራው የነበረውን ማየት እንችላለን። አንደኛ ቅድም ሳነሳው እንደነበረው ከአድዋ ጀምሮ የመጣውን እርሾ የኢህአዴግ ሰራዊት ብሎ ያደረገበት የመጀመሪያ የነበረውን ያን ገናና ሰራዊት የበተነበት ሁኔታ ነው እና ከዛ ጀምሮ ነው ማፍረሱን የጀመረው። በእርግጥ ከደደቢት ዋሻም ጀምሮ ያደረጋቸው ነገሮች ቢኖሩም ወደ ስልጣን ከመጣ በኋላ ግን ያ ነው እዛ ላይ ነው ነጥቡን የምናገኘው። ቅድም ያነሳሁት ዓለም አቀፍ ተቋምም ይሄ ግሎባል ፋየር ፓወር የምንለው ያነሳዋል እና ከ60 በላይ መስፈርቶችን ነው የሚያስቀምጠው እና በዋናነት ከሚያነሳው መስፈርት መካከል የአንድ ሰራዊት መለኪያ ብሎ ከሚያስቀምጣቸው መካከል አንደኛ ይሄ ከወደብ ጋር ይሄ ከባህር ጋር ሀገሪቷ ይሄ ጂኦግራፊካል የሆነ አቀማመጧ ከባህር ጋር ያላት ቀረቤታ ወይም ላንድ ሎክድ አለመሆኗ ብሎ የሚያስቀምጠው ነገር አለ። ሁለተኛ የሰራዊቱ ድግግሞች ድል ነው። ድግግሞች ድልን ስናነሳ አድዋን እናነሳለን አይደለም? እና አድዋ ትልቁ ድላችን ነው። ይሄም ቅድም ያልኩት መረጃ እሱን ይጠቅሳል። የኢትዮጵያን መከላከያ ሰራዊት የሚለካው አንደኛ በድግግሞች ድል ነው። ስለዚህ አድዋ እናነሳለን። አድዋን እንዴት ያደርገው እንደነበረ በስልጣን ዘመኑ እናያለን። እንዲነሳም አይፈልግም። እንዲነሳም አይፈልገው የኢትዮጵያን ጀግንነት እዛ ውስጥ ስለሚነሳ ነው። አንዲያ ነው። ሁለተኛ ደግሞ በኢሂደሪ ህገ መንግስት ማለት በቀድሞ ማለት ነው ለተመልካች እንዲረዳ ያህል የደርግ ብለን በምናስበው ህገ መንግስት ማለት ነው የቀድሞ የኢትዮጵያ ህገ መንግስት የኢሂደሪ ህገ መንግስት 1979 ማለት ነው ጓድ መንግስቱ ኃይለማርያም ያጸደቁት እዛ ላይ አንቀጽ 26 ከአንድ እስከ አራት የተቀመጡ ነገሮች አሉ እና አንደኛ የኢትዮጵያ ጥንታዊ ታሪኩን እሴቱን ጀግንነቱን ወዝና ለዛውን የጠበቀ ሆኖ እንዲቀጥል እናስተርጋለን ይላል። ሁለተኛ ወጣቱ ሀገራዊ ስሜቱ የተጋጋለ ሆኖ እንዲቀጥል እናደርጋለን ይላል። ሶስተኛው ደግሞ ብሔራዊ ውትድርና ያውጃል። በማንኛውም ጊዜ ብሔራዊ ውትድርና እንደሚያደርግ ነው። አራተኛው ደግሞ የተፈጥሮንና ሰው ሰራሽ አደጋን ለመከላከል ህዝባዊ ሰራዊትን ያደራጃል ይላል።
እዚህኛው ደግሞ ባሁኑ በእኛ አሁን ባለው ህገ መንግስት ማለት ነው አንቀጽ 18 ለናሐመሩ ላይ ያስቀምጣል በኢሰባይ ይሁን አያዝን ስለመከልከል ብሎ ያስቀምጥና ግን ተደብቃ የተቀመጠች ነች። ያ ማለት የኢትዮጵያ ሰራዊት እንዳይደራጅ ህዝባዊ ሰራዊት እንዳይደራጅ የተደረገበትና ማንንስ ያደራጅ እንደነበረ የነበረው ሰራዊትም ላይ የራሱን ሰዎች የፓርቲ ወክሉን ያለው ሰዎች ያስቀመጠ ሲያደራጅ የነበረ ነው። ጥቃቱን የሚፈጸመው እኮ ጥቅምት 23 ላይ ውስጡ ባሉ ሰራዊት እኮ የተጠቃው አብሮት ባለ አብሮት በተኛው ጓደኛው የተጠቃውና ማፍረሱን የጀመረው ከመጣበት ጊዜ ጀምሮ ነው። ያፈረሰው ያፈረሰው ይሄኛው ጥቅምት 23 የተገለጠበት ነው። ግን የዘገምንበት ግን መንገድ ትንሽ እንቀረው ይሁን። ተመልካቾቻችን ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የተከታተላችሁት የሚገኘው የጋዜጠኞች መድረክ ፕሮግራማችን ነው። ካፍታ ቆይታ በኋላ ስንመለስ ውይይታችንን እንቀጥላለን። ተመልሰናል ተመልካቾቻችን። ጋዜጠኞች መድረክ ከአዲስ ሚዲያ ኔትወርክ መተላለፉን ቀጥሏል። ውይይታችንም እንደዚሁ ቀጥለናል። የታሳ 30ውን ስንመለከት እንግዲህ የዛን እለት ብዙ ማረጎች ተሰጥቷል። ያው ቴክኒካል የሆኑ ማረጎች ስለሆኑ ነክቼ እንዳላበላሽው ግን ደግሞ በዚህ በማረግ ስናነሳ ኢትዮጵያ ውስጥ 100 ሚሊዮን በላይ ህዝብ ባላት ሀገር 100 አካባቢ የሚሆኑ ጀነራሎች ነው ያሉት ይባላልና ይህ ከማረግ አሰጣጥ አንጻር ሲታይ ምን ይመስላል? ምክንያቱም ደግሞ የአዲስ ፊልድ ማርሻል ፊልድ ማርሻል ማረግ ተሰጥቷል። እንደዚሁም ደግሞ ለሌሎቹ ደግሞ እድገት ተሰጥቶ የተለያዩ ማረጎችን ተሰጥቷቸዋል። እንደመረጃ ለተመልካቾቻችን ትንሽ ከዛ የተቀነጨበውን እናሳያችሁና ከመሳይ ጋር ይሄንን እንወያያለን። የተለያዩ ማረጎችን ሲሰጡ አይተናልና እነዚህ ማረጎች ወደ ፊልድ ማርሻል ድረስ መድረሳቸው ምን ያሳየናል የሚለውን እሺ። በነገራችን ላይ ፊልድ ማርሻል ማረግ አይደለም የክብር ስም ነው። ሹመት አሰጣጥን በተመለከተ ትንሽ ወደ ኋላ መመለስ ፈለኩ። ስፔሻሊ ባለፉት 27 አመታቶች የነበረውን የሹመት አሰጣጥ ሁኔታ ስናይ ምናልባት ማህበረሰባችንም በዚህ በሚሊተሪ ሳይንስ ላይ በማዕረግ አሰጣጥ እንዴት ነው የሚሄደው ሂደቱ ምንድነው የሚለውን ነገር ምን ከምን ቀጥሎ ይመጣል ተራ ነገር ነው። ማንንም ሰው የሆነች ጎግል አድርጎ አንብቦ ምን ከምን ቀጥሎ እንደሚመጣ ማለት ግን ምንድነው መስፈርቱ ምንድነው የሚያስፈልገው ያንን ማዕረግ ለማግኘት በሚለው ሁኔታ በጣም ብዙ የተሰሩ ጥፋቶች ነበሩ። በህዋት ዘመን የቡና ቁርስ ነበር ማለት ይቻላል። ማዕረግ አንድ ባለስልጣን አይቶ ኮደደሽ የሚሰጥሽ ማዕረግ ሆኖ ነበር። ማዕረግ በጣም ዋጋ የሚያስከፍል ጉዳይ ነው። ወደ በፊቱ ስርዓት ስንመጣ ለምሳሌ ያው የደርግ ነው የምንለው አይደል? የደርግ ጊዜ አስተዳደር ያው የቀድሞ ወታደሩ ነው የደርግ እንዳይባል የተባለው ባይዘው ስርዓቱ የደርግ ነበር፣ ግን ወታደሩ የኢትዮጵያ ሰራዊት ነበር ነው የሚባለው። ከምክትል 10 አለቃ ጀምሮ 10 አለቃ 50 አለቃ ምክትል 100 አለቃ 100 አለቃ እያለ እስከ ጀነራል ድረስ እስከ ሙሉ ጀነራል ድረስ ለመሄድ እጅግ በጣም ከፍተኛው መስዋዕትነት ብቻ ሳይሆን በጣም ረጅም ጊዜ ያስፈልጋል። ለምሳሌ አንድ ምሳሌ ልስጥሽ። አሁን ቅድም ባነሳሁት በካራማራ በኢትዮ ሶማሌ ጦርነት ጉዳይ ላይ የካራማራ ድል ላይ የነበሩ አንድ ኮሎኔል ዘመዱ የተባሉ የቀድሞ ኢትዮጵያ ሰራዊት አባል አነጋገር የነበረ በቅርብና 33 አመት ነው በሰራዊቱ ውስጥ ያገለገሉት። ብዙ ጊዜ ቆስለዋል። ቤተሰባቸውን የሚያዩበት ጊዜ እንደውም በጣት የሚቆጠር ነበር። ኮሎኔል ማዕረግ ላይ ነው ያሉት በ33 አመት ውስጥ። እጅግ በጣም ከባድ ነው። ካስ ምክትል 10 አለቃ አግኝቶ አንድ ሰው 10 አለቃ ሙሉ 10 አለቃ ለመሆን ረጅም ጊዜ ሊወስድበት ይችላል። የሆነ ሚሽን መፈጸም አለበት፣ ገድል መፈጸም አለበት። በውጊያ ግንባር ላይ የሚያሳየው ብቃት ቆራጥነቱ
በጣም ብዙ መስፈርቶች አሉት ይሄንን ለማድረግና በህዋት ዘመን የነበረው ሲጀመር ጦርነት አልነበረም። በህዋት ዘመን ሰላም አስከባሪ ኃይል ተብሎ ወደ ተለያዩ ሀገራቶች ከመላክ ውጪ የጦርነቱን ብዙም ያን ያህል እዚህ ቦታ ከለህን ያህል ድል ሰራ እንዲያደረገ ይሄን በብቃት ተወጣ ተብሎ የሚቀመጥበት ወይም ደግሞ ማዕረግ የሚሰጥበት ጦርነት አልነበረም። እንግዲህ ከነበሩት ወደ 60 ምናምን ማዕረግተኞች መካከል 50 ቤቶች ውስጥ ነበር አይደል እነሱ በአንድ በሄር ብቻ የነበረበት እና 68 ከ68 ውስጥ ኦልሞስት 90% በነሱ ስር የነበረ ነውና ማዕረጉ ከምንም ተነስቶ የተሰጠ ዲግሪና ማዕረግ እንደዛ ነበር። በነበረው ስርዓት ውስጥ ማንም ሰው የገዥው አካል ወዳጅ ከሆነ ዲግሪ ማግኘት ይችላል፣ ማስተርሱም ማግኘት ይችላል፣ ፒኤችዲው መስራት ይችላል፣ ማዕረግም ማግኘት ይችላል። አሁን ይሄም በጣም አሪፍ ጅማሮ ነው ባለው። በርግጥ እኔ እንደ ሐሳብ ወቅቱ ነው አይደለም የሚለው ነገር ትንሽ ግራ አጋብቶ የነበረ ምክንያቱም ገና የሚቀሩ ነገሮች አሉ አልተፈጸመም ገና ውጥረት ላይ ነው ያለነውና ያንን አስመልክቶ ትንሽ ቢዘገይ የሚል ግላዊ አስተያየት አለኝ። ከዛ ውጪ ግን ማዕረግ መስጠት ሹመት መስጠት በእነዚህ አሁን ብርጌድ ጀነራል የነበሩት ወይ ሜጀር ጀነራል የነበሩት ጀነራል ሆኖ ጀነራል ብርሃኑ ጁላ የቀድሞ የኢትዮጵያ ሰራዊት አባል ነበሩ አየር ወለድ ነበሩና እዚሽ ጋር ፊልድ ማርሻል ምን ማለት ነው የምትለዋን ነገር ላካፍላችሁ። ጋዜጠኛ ገነት አየለ እንደውም ትላንትና ፈረንሳይ ስለነበረች የፈረንሳይን ልምድ አንስታ ያወጣችው ነገር ነበር። ማርሻል ደ ፍራንስ ተብሎ የሚጠራውና ይህ የክብር ስም ነው እንጂ የማዕረግ የሚሰጥ ማዕረግ አይደለም ከጀነራል በላይና በጣም በጣም ጥቂት ሰዎች ናቸው ይሄንን ማዕረግ ሊያገኙ የሚችሉት። ኢቭን ፈረንሳይ ላይ 3 ሰዎች ናቸው የፊልድ ማርሻል ደረጃ ላይ ደርሰው በእነሱ አቆጣጠር ከ1967 በኋላ ይሄንን የፊልድ ማርሻል ማዕረግ ያገኘ ሰው የለም። እና በእኛ ሀገር ታሪክ ጀነራል ብርሃኑ ጁላ ፊልድ ማርሻል መሆናቸው ላይ ብቻ አይደለም ፎከስ ማድረግ ያለብን፣ የሚተኩት ሰዎች ምን ያህል ብቃት ሊያመጡ እንደሚችሉና እዚህ ደረጃ ላይ ለመድረስ ሀገሪቱን በምን ያህል ቆራጥነት ሊጠብቁ እንደሚችሉ ትልቅ ማሳያ ነው። ከዚህ በፊት አሁን ጠቅላይ ሚኒስትር ዶክተር አብይ ሲናገሩ ወታደር አጣን ይሄን ያህል ህዝብ ይያለን ካንድ ክልል ውስጥ ይሄን ያህል ቁጥር እንኳን ወታደር አጣናል የሚመለመል ያሉበት አንድ ንግግር ነበራቸውና ለምን አይታጣ? ምክንያቱም ለሀገር ደምተሽ የህይወትሽን 3/4 ምሽግ ውስጥ አሳልፈሽ ከወጣሽ በኋላ ጫፍጫፊ ተብለሽ ከተበተንሽ አንሶላ ለጥፈሽ ከለመንሽ ወታደር መሆን በራሱ የመጨረሻው የሥራ አማራጭ ማለት አንድ ሰው ሥራ ሲያጣ ራሱን ለማኖር የሚገባበት የሥራ ሙያ እስኪመስል ድረስ በዛ ያህል ከወረደ የትኛው ወጣት የትኛው ትውልድ ነው አጓጉቶት ሚሊተሪ ውስጥ ጆይን ሊያደርግ የሚችለው? አሁን በጣም አሪፍ ነገር አለ። ከማዕረግ አሰጣጡም ተከትሎ የዛሬ ሳምንት እኔ ሁለት አገነት ጦር ትምህርት ቤት ነበርኩኝ። ከአዲስ አበባ ዩኒቨርሲቲ ባለ ዲግሪዎች ባለ ማስተርሶች አስተማሪዎችን ጨምረው የስድስት ወር ስልጠና ገብተዋል። እዛ ምክትል መቶ አለቃ ሆነው ይወጣሉ። ከዛ ይሄ በጣም ትውልዱ ላይ የሚያነሳሳውን እና አሜሪካ የሚያስቀኑን አሉ አይደል ታንክ ዩ ፎር ዮር ሰርቪስ ተብለው የትኛው ሚሊተሪ ተከብሮ ቅናሽ ተደርጎለት በሄደበት ሁሉ የሚከበርበት እንደዛ አይነት ቫይብ ማምጣት ከቻልን ዋይ ናት? የሥራ አማራጭ ብቻ ሳይሆን ፈልጎ ሀገሩን ለማዳን ራሱንም ትልቅ ለማድረግ ይገባልና እነዚህ ማዕረግ መሰጠታቸው ከታች ያሉት አሁን ምልምል ሆነው የገቡት ሰራዊት አባላቶች ምን ያህል መነቃቃት እንደሚፈጥር ምን ያህል ለማዕረግ ብቻ ሳይሆን እንግዲህ እኛ ጀግና ስለማናከብር ነው እዚህ የደረስነው። እንግዲህ በተደጋጋሚ ይጠራሉ አሊ በርኪን ማለት ሻለቃ ባሸና አሊ በርኪን ማየት ይቻላል። 30 ዓመት ተሸካሚ ሆነው ሀረር ላይ ልጆቻቸውን ሲያሳድጉ አብዛኛው የሰራዊት ቤተሰብ ማስተርሱን ዲግሪውን ሳጥን ውስጥ ከቶ ጥበቃም ጽዳትም እየሰራ ነው ያሳደገውና ያ ነገር እንዳይፈጠር በልጆቻችን አሁን እንደውም ወደኋላ መልሶኛል ስነ ስርዓቱን ሳየው። እኛ ስንሰራ ምናስገባቸው ፉቴጆች አሉና በፊት 1970ዎቹ ምናምን ውስጥ ነው የሚመልስሽምና ይሄ በጣም በጣም ወጣቱን ለማነቃቃት ወደ ሚሊተሪው ቤት ለመግባት ሚሊተሪውን ሳይንስ ለማወቅ በህዋት ዘመን እንኳን አሁን ሁለት አገነት ጦር አካዳሚ ውስጥ የማይሰጡ የትምህርት አይነቶች አሁን ይሰጣሉ። እኔ በቀደም ገብቼ በጣም ነው የገረመኝ። ማለት ሚሊተሪ ቤት አይመስልም 3 ዓመት የምትማሪያቸው ትምህርቶች
የትኛውም ዩኒቨርሲቲ ከሚሰጠው በላይ ነው ተመረሽ የምትወጪውና ይሄ ራሱ በራሱ አንድ መነቃቃት ነው። መቀጠል አለበት። ጀግኖችን ማበርታት፣ መሸለም፣ ማወደስ ለልጆቻቸውም ለቤተሰቦቻቸውም ለሀገሪቱም ትልቅ ቤኔፊት አለው ብዬ ነው የማስበው። እንደ ትውልድ የከሸፍነው ጀግኖቻችንን ባለማክበራችን ነው። ከዚህ አንጻር መከላከያ አደረጃጀት እንግዲህ በዚህ መልኩ እየተለወጠ ከሆነ ግን አንዳንድ የማረጋቸውንና ስማቸውን እያነሱ የተለያየ አስተያየት እየሰጡ የነበሩ ሰዎች ነበሩ። ያስተዋልከው ካለ ሲለኝ? አዎ፣ አንድ ቁም ነገር መያዝ ያለበት መሳይን ጥሩ አድርጎ ገልጸውታልና ምንድነው በእኛ ሀገር ምን ይባላል አያያዙን አይተህ ጥቶማ ይባላል አይደል? አያያዛችን አጥር ለምንለው መከላከያ እኮ የሀገር አጥር ነው አይደል? ኢትዮጵያ የታጠረችው እኮ በጀግኖች አርበኞች፣ በጀግኖች ሰማዕታት አጥር የታጠረች ሀገር ናት ኢትዮጵያና ለኛ አጥር ለሚሆንልን ኃይል፣ ሀገራችንን ለሚጠብቅ ኃይል ክብር መስጠቱን መጀመሪያ መቀበል ማርነቅ መቻል አለብን። ስማይተሽ እከሌ ተሸለመ እከሌ ቀረ ምናምን ሳይሆን እሱ የአስተዳደር እንትን ነው። በሂደት የሚስተካከል ሊሆን ይችላል፣ ግን ትልቁን ምስል ማየት አለብን። ትልቁ ምስል የኢትዮጵያ የሀገር መከላከያ ሰራዊት ነው። ትልቁ ምስል ኢትዮጵያ ናት እና ለኢትዮጵያ የተሰጠ ክብር፣ ለኢትዮጵያ የተሰጠ ሽልማት ነው ብሎ መቀበል ያስፈልጋል። እና እኔ የማየው ከዛ አንጻር ነው። የተደረገው ሽልማት ቅድም መሳይ ሲያነሳው ነበር ወደ ቀድሞውን የሚመልስ ነው። ስነስርዓቱ እጅግ በጣም ያምር ነበረ። ለምን ሌሎች ነገሮች አልታይ? የባህር ኃይልን እኮ ወክሎ የመጡ ሰራዊቶችን እኮ አይተናል። በጣም ደስ ይላል እኮ። ያንን ማየት አለብን። ቅድም ባልኩት ዓለም አቀፍ መስፈርትም አንዱን ያጣ ነው ባህር ኃይል ስለሌለን ነው አይደለም? እና ብዙ የምናጣቸው ነገር አለ። እኛ ግን ካፒታል የለንም። በቢሊዮን የሚቆጠር በጀት ለሀገር መከላከያ ሰራዊታቸው ይበጅታሉ። ግብፅን ማንሳት እንችላለን። 13 ቢሊዮን ዶላር ለመከላከያው የአሜሪካ ድጋፍን ጭምር እንዳለ ማለት ነው። ጎረቤት ሀገር ሱዳንን ማየት እንችላለን። 2 ቢሊዮን እና ከዛ በላይ በጀት ነው ለመከላከያ። ለእኛ ሀገር መከላከያ ምን ያህል በጀት ነው የምንሰጠው የሚለውን ማየት ነው የምናውቀው ጉዳይ ነው። እና ክብር መሰጠቱን እንዲጠነክር ማድረጉን መከላከያ ሰራዊታችን ጠነከረ ማለት ኢትዮጵያ ጠነከረች። እሱ አንድ ጄኔራል ተሸለመ ክብር አገኘ ማለት በስሩ ምን ያህል ሰራዊቶች አሉ እነሱ ለእነሱ ክብር ተሰጠ ብለን ነው ማሰብ ያለብን። እና እኔ ይሄ ውዥንብር ሊጠራ ይገባል። ምክንያቱም የቀሩ ሰዎች ሊኖሩ ይችላሉ። መሳይም እንዳለው ደግሞ ጊዜውን እየጠበቀ ላይሆንም ይችላል። ነገር ግን ማየት ያለብን እኛንን የተሸለምነው የሚለውን መውሰድ ያለብን። እዚህ ጋር እንደ አንድ ነጥብ እንዲያዝን ምናልባት ባለው ዥንብር ላይ ትንሽ ማጥራት ከተቻለ፣ በነገራችን ላይ የማዕረግ እድገት እንዲሁ በገፍ አይመጣም፣ በኮታ ነው የሚመጣው። ለምሳሌ ከዚህ በቀደም የነበረውን ስርዓት ስታይ ለአስር አለቃ ገሌ ገሌ ይሁን ተብሎ አይደለም የሚመጣው። ለምሳሌ 10 ማዕረግ ይመጣል አንድ ክፍል ውስጥ ያለው 200 ሰው ሊሆን ይችላል። ከሁለት መቶ ሰው 10 ሰው ተመርጦ ነው 10 አለቃ ማዕረጉ የሚሰጥ። ኮታ አለ እንጂ እጅ ላይ ስላለ ብቻ የተሳተፈውን ሰው በሙሉ እያመጣሽ ማዕረግ አትሰጭም። እዚህ ጋር ትንሽ ግንዛቤ እንዲፈጠር ነው። የጀነራልነት ማዕረግ ሜቢ 3 ልትሆን ትችላለች ኮታዋ። የብርጌዴር ጀነራልነት ኮታ፣ የሜጀር ጀነራልነት ኮታ፣ የሌተናል ኮሎኔል፣ የኮሎኔል ኮታ ትንሽ ነው የምትሆነው። ስለዚህ 200 ሰው ካለ 5 ኮታ መጥቶ ለሁለት መቶ ሰው አይሰጥም። ከዛ ውስጥ የተሻለ ብቃት ያሳየ 5 ሰው ሲሰጠው ቀጣይ ለሚመጣው ኮታ የቀረው 195 ሰው የተሻለ ብቃት ለማሳየት ይጥራል። ስለዚህ መንግስት እጅ ላይ ማዕረግ እንደ ልብ ስላለ የተሳተፈ ሁሉ ሰው ይሰጠዋል ማለት አይቻልም። በኮታ ነው የሚመጣው። ህንፃውን ደግሞ ስናየው የተመልካቻችን በእለት ሁለተኛም ቀጥታ ስርጭት ስናካሄድ ነበር። የተለየ አሰራር አለው አይደለ? ከላይ ስንመለከተው የጦርና ጋሻ የሚመስል አለው እና ይሄ እናልማ እንገንባ እናዘጋጅ የሚለውንም መፈክር እንደዚሁ አጠቃላይ በምስል የያዘ ነው እና ከዚህ አንጻር እንደዚህ መገንባቱ ምን ፋይዳ ይኖረዋል? ምክንያቱም ደግሞ ይሄ የመከላከያ ህንፃ ነው ብለን አይደለም የምናልፈው። ምክንያቱም የተለየ ቅርጽ አለው፣ የተለየ የሚያስተላልፈው መልእክት አለ እና እንደዚህ ከመገንባቱ አንጻር ምን ፋይዳ ይኖረዋል ብላችሁ ታስባላችሁ? ያው እንግዲህ ተመልካቾች ብዙዎቹ ያዩት ይመስለኛል እጅግ በጣም ዘመናዊ ህንፃ ነው። አንዱ ነገር ጠቅላይ ሚኒስትሩም ሲያነሱት ነበረ፣ የታጠረ የነበረ ግቢ ነው። የታጠረውን ነገር መክፈት
እኛ ያን ቁቃዎች ማከማቸው ነበርና ቀድም እንዳልኩት ለራስሽ የምትሰጪው ክብር የሚገለጸው መቼም በሚታይ ነገር ነው አይደለም? ከዛ በኋላ ነው የምታዩ። መጀመሪያ ፎንት ፔጁ ግዴታ መማረክ መቻል አለበት አይደል? አንድ ነገር ለማንበብ የሆነ ሲያዩት ያላማረ ይባላል። መጀመሪያ የምታዩ ነገር ማማር አለበት። እሱ ነው የተደረገው። የታጠረው ክፍት እንዲሆን መደረግ ብዙ ትርጓም ያለው አይደል? ስለዚህ አሁን ቅድም እንዳልሽ ጦርና ጋሻ መቀመጡ ቅድም ያነሳውት ጉዳይ ነው። ወደኋላ ለመመለስ ነውና ጦርና ጋሻ ለኢትዮጵያውያን ምን ማለት እንደሆነ እናቀው ነው። በጦርና ጋሻ ነው ዘመናዊ ኃይል የታጠቀውን ድል ያደረግነውና እሱም ወደ ቀደመ ማንነታችን ወደ ኢትዮጵያዊነት የሚመለስ ትርጓሜ ያለው ነው። ሌላው ደግሞ ክፍት የሆነ ነው። እጅግ በጣም ዘመናዊ ነው። አምፊቲያትር ሁሉ ጭምር ያለው ነው። የህፃናት መጫወቻ ቦታ ጭምር የተለያዩ ነገሮች ያሉ ነውና ሰው በመንገድ ወክ ያረገ ሲሄድ የሚዝናናበትም ጭምር ነው። ስለዚህ ብዙ ጊዜ በመከላከያ ህንፃዎች ደግሞ መፍራት ነው እንጂ ቀጥታ የምናያይዘው ከስጋት ከመፍራት ጋር ነው። የኛ የሆነ ነገር እንዳንፈራው የኛ ነው ብለን እንድንወስደው ያደርጋል ማለት ነውና ምናያቸው ነገሮች አሉ። ሰው ሲተላለፍ ሰላም ታሚሰጥበት ለሀገር መከላከያ ስራዊት ውስጥ ላለው ያለውን አድናቆት የሚገልጽበት ሁኔታ የታዘብንበት ነውና ትልቅ ነገር ነው። እሺ፣ አይ እንደው ቀደም ካነሳውት ጋር እንዲያያዝ ነው። ሀገር ውስጥ ያለውና ውጪ ያለውን ኢምፓክት ለመጠቆም ነው። ተቋማት እንደዚህ አይነት ተቋማትን መገንባት ቀደም እንዳልሽው አብዛኞቹ የሚሊተሪ ተቋማት ማለት የተረሱ ቅርሶች እስኪመስሉ ድረስ ለምሳሌ ምድር ጦር አሁን ይሄ መከላከያው የተሰራበት መግቢያው ላይ ማከላይዝም ይባል ማመላለሻ አለ ውስጥና እሱ አከባቢ የነበረው ሁኔታ በጣም ነበር የሚያስጠላው። ቁጥቋጦ በጭራሽ መንገዱን ላይ ያለ አይመስልም ነበር በዛ በኩልና ወታደሩስ በምን አይነት ሞራል እዚህ ውስጥ እየሰራ ሀገር ላገልግል ይላል ሲጀመር የተገነባበትን አላማ ከመሳት ውጪ ሲቀጥል እንደ ሀገር ባህር ኃይል አሁን ሊኖርን አይደል? ኦሬዲ ስልጣና ጨርሰውም የተመለሱ ሰልጣኞች አሉ። እነዚህ ሁሉ ዓለም አቀፍ እነዚህ ምዕራባውያን የምንላቸውን አካላት ከሚያስነሳቸው ነገሮች አንዱ ኢትዮጵያ የአባይ ግድብ እኮ ብቻ አይደለም ኢትዮጵያ መሰልጠን በሚሊተሪ ውስጥ ያላት መዘመን በራሱ ለብዙዎቹ ፍርሃት ይፈጥራል። አሁን ይሄንን ህንጻ ሲያይ ውጭ አሜሪካውን ብናይ ፔንታጎንና እሱ ነው ወደ ጭንቅላትሽ የሚመጣው። እንዲህ አይነት አሁን ለምሳሌ ደብረዘይት ያለውን አየር ኃይል ብታዩት በጣም ነበረ ማለት እንደ አየር ኃይል አይደለም አንድ መኖሪያ ግቢውን ላይ መስልም ነበር። በጣም በሚገርም ሁኔታ ግቢው ውስጥ ገብተሽ መውጣት አትፈልጊም ምትናፍቂው ቦታ ሆኗል። እነዚህ ተቋማት በእንደዚህ ያለ መገንባታቸው ከውጭ ያለውን ተጽዕኖ ጋር ወይም ደግሞ ውጭ ያለንን አመለካከት ወደ ቀደመ ከፍታችን እንመለሳለን አላልንም? እሱን ከማድረጉ ባሻገር እዚህ ውስጥ መግባት የሚፈልግ ወጣት ፈጥሪያለሽ። ቀደም እንደተባለ ወጣት ፈጥሪያለሽ እዚህ ውስጥ አሁን የሚሊተሪውን ስነ ስርዓት አሁን ተመልሶ ቢመጣ ይሻረጋለውኝ ግቢ ውስጥ ገብቻ ይቼ ነበር ከዚህ በፊትና ሚሊተሪው ሲተላለፉ ሰላምታ ይሰጣጡ ከዚህ በፊት እኮ በነበረው የበታች ማዕረግ ለላይኛው ማዕረግ ሲያልፍ ሰላምታ ካልሰጠው መክሰስ ይችላል፣ ይታሰራል። እንደዚህ አይነት ስርዓቶች ሲመጡ ወጣቱ አሁን እዚህ ውስጥ መግባት የማይፈልግ ወጣት ይኖራል። አየር ኃይል ቢሄድ አየር ኃይል ውስጥ አብራሪ አይደለም ምንም ሆኖ መግባት የማይፈልግ ወጣት ይኖራል። ስለዚህ ኢምፓክቱ ወጣቱን መሳብ ነው ወደ ሚሊተሪ ውስጥ የመክተት ዘመናዊ በሆነ ቁጥር የተሻለ ህይወት የሚኖርበት የተሻለ ነገር የሚያደርግበት ፊልም ላይ ሲያዩ የሚኖረውን በአካል የሚኖርበት ትልቅ ተቋም ባገኘ ቁጥር ወጣቱን ማፍራት ራሱን የቻለ አንዳንድም ታለው ያስባል። ተመልካቾቻችን እንግዲህ የዛሬው ጋዜጠኞች መድረክ የተከታተላችሁትን ይመስል ነበር። ታሳ 30 የነበረውን የመከላከያ ሰራዊት ህንጻ ምርቃት እንደዚሁም ደግሞ ሽልማቱን እንደዚሁም ከመነሻው ጀምሮ የመከላከያ ሰራዊቱ እስካሁን ድረስ የመጣበት ምን ይመስላል የሚሉ የተለያዩ ወቅታዊ ጉዳዮችን ያነሳል። ከእናንተ ጋር ቆይታ አድርገናል። እዚህ ስቱዲዮ የተገኘ ነው ጋዜጠኛ ተጋባዥ መሳይ አክሊሉ እንደዚሁም መሰለ ተሰጋ እዚህ ስቱዲዮ ውስጥ ተገኝተናል። መሰረታቸው ውይይቱን ስመራ ነበረ። ስለተከታተላችሁን እጅግ አድርገን እናመሰግናለን። ሳምንት በሌላ ወቅታዊ ጉዳይ የምንመለስ ነው የሚሆነው። ሰላም።